ጤና ይስጥልኝ አድማጮች። በቅድሚያም አርስተ ዜና። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በመካከላቸው ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት አንካራ ውስጥ ንግግር ማድረጋቸውን የውጭ ጉዳይ ሚኒስትር አስታወቀ። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮችን ቱርክ አንካራ ውስጥ ትናንት ማሸማገል መጀመሯን በውጭ ጉዳይ መስሪያ ቤቱ በኩል ቱርክ ይፋ አድርጋለች። ኤርትራዊው ብስክሌተኛ ቢኒያም ግርማይ ኢጣሊያና ፈረንሳይ ውስጥ በሚካሄደው የዘንድሮ ቱር ደ ፍራንስ ሶስተኛ ዙር የብስክሌት ሽቅድምድም አሸነፈ። የ24 ዓመቱ ብስክሌት ጋላቢ ቢኒያም ከአንድ ክፍለ ዘመን ወዲህ በመሰል ትልቅ ውድድር ላይ በማሸነፍ ከአፍሪካ ሶስተኛው ሰው ሆኖ ተመዝግቧል። ሰሜናዊ ህንድ ውስጥ በሺዎች የሚቆጠሩ ምዕመናን በተሰባሰቡበት የሃይማኖታዊ ዝግጅት ወቅት በተከሰተ መረጋገጥ የሞቱ ሰዎች ቁጥር ቢያንስ 60 መድረሱ ተዘገበ። ከሟቾቹ መካከል አብዛኞቹ ሴቶችና ህፃናት ናቸው ተብሏል። በርካቶች መቁሰላቸውም ተገልጧል። ዜናው በስርዝር። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በመካከላቸው ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት አንካራ ውስጥ ንግግር ማድረጋቸውን የውጭ ጉዳይ ሚኒስትር አስታወቀ። ኢትዮጵያ ከሶማሊላንድ ጋር በተፈራረመችው የወደብ ስምምነት ሰበብ የተቃቃሩትን የሁለቱን አገራት ንግግር ያመቻቹት የቱርክ ውጭ ጉዳይ ሚኒስትር ሃካን ፊዳን መሆናቸውን አሶሺየትድ ፕሬስ ዘግቧል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ በበኩላቸው በሁለቱ አገራት መካከል ንግግር መደረጉን ዛሬ ለዶቼ ቬለ አረጋግጧል። ትናንትና በቱርክ መንግስት ጋባዥነት ጠቅላይ ሚኒስትር ክቡር አምባሳደር ታዬ አጽቀሥላሴ እና የሶማሊያ አቻቸው ክቡር አህመድ ሞዋሊም ፊቂ ተገናኝተው አንካራ ላይ ምክክር አድርገው ነበረ። እንግዲህ ይህ ምክክር በሁለቱ መንግስታት መካከል ያሉ አለመግባባቶችን መፍትሄ ለመስጠት ያለመ ነበረ። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮችን ቱርክ አንካራ ውስጥ ትናንት ማሸማገል መጀመሯን በውጭ ጉዳይ መስሪያ ቤቱ በኩል ይፋ አድርጋለች። የሁለቱ አገራት ባለስልጣናት አለመግባባቶችን በሰላማዊ መንገድ እልባት ለመስጠት ቁርጠኝነታቸውን የገለጹ እንደሆኑ የኢትዮጵያ ውጭ ጉዳይ ሚኒስትር አስታውቋል። ቀጣይ ንግግር ነሐሴ መጨረሻ ላይ እንደሚኖርም አምባሳደር ነብዩ ተድላ ለአዲስ አበባ ወኪላችን ሰለሞን ሙጬ ተናግሯል። እንግዲህ ይሄ ውይይት ያው የመጀመሪያ ነው። ትናንት የተደረገው በቀጣይ ነሐሴ መጨረሻ ላይ በተቻለ በ27 ለመቀጠል በመስማማት የውይይቱ ማብቂያ ሆኗል። ሁለተኛው ዙር ውይይት ሰኞ ነሐሴ 27 የቱርክ ዋና ከተማ አንካራ ውስጥ እንደሚደረግ የተለያዩ የዜና ምንጮችም ጠቅሷል። ኢትዮጵያ ሶማሊያ የሉዓላዊ ግዛቷ አንድ አካል አድርጋ ከምትቆጥራት ራስ ገዟ ሶማሊላንድ ጋር የወደብ አገልግሎት መጠቀም የሚያስችላትን የመግባቢያ ስምምነት ከተፈራረመችበት ጊዜ ጀምሮ በአዲስ አበባና ሞቃዲሾ መካከል የተካረረ ውዝግብና አለመግባባት መከሰቱ ይታወቃል። ኤርትራዊው ብስክሌተኛ ቢኒያም ግርማይ ኢጣሊያና ፈረንሳይ ውስጥ በሚካሄደው የዘንድሮ ቱር ደ ፍራንስ ሶስተኛ ዙር የብስክሌት ሽቅድምድም ትናንት አሸነፈ። የ24 ዓመቱ ብስክሌት ጋላቢ ቢኒያም ከ121 ዓመታት ወዲህ በመሰል ትልቅ ውድድር ላይ በማሸነፍ ከአፍሪካ ሶስተኛው ሰው ሆኖ ተመዝግቧል። እንደ ጎርጎሮስ አቆጣጠር በ1903 ደቡብ አፍሪካውያኑ ብስክሌተኞች ዳሪል ኢምፔና ሮብ ሃንተር ነበሩ በመሰል ውድድሮች ላይ ማሸነፍ የቻሉት። ቢኒያም ግርማይ በቱር ደ ፍራንስ ሶስተኛ ዙር ሽቅድምድም ላይ በማሸነፍ ታሪክ በመስራቱ ታላቅና የማይረሳ ቀን ነው ሲሉ የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ደስታቸው መግለጣቸውን የፈረንሳይ ዜና አገልግሎት ኤኤፍፒ ዘግቧል። ድሬዳዋ ውስጥ ዛሬ ንጋት በግምት 1 ሰዓት ጀምሮ በተለምዶ አሸዋ ተብሎ በሚጠራው የንግድ ስፍራ የተነሳው እሳት ቃጥሎ ከሰዓታት ብርቱ ጥረት በኋላ በቁጥጥር ስር መዋሉን አስተዳደሩ አስታወቀ። ዛሬ ጧት ጀምሮ እስከ ቀጥር የዘለቀው የእሳት ቃጥሎ አሸዋ በተባለው የንግድ ስፍራ ልባሽ ጨርቆች መሸጫዎችን ጨምሮ ማሽላ ተራ የሚባሉ የንግድ ቦታዎችን አውድሟል። ከባድ ቁሳዊ ውድመት ያስከተለውን የዛሬውን የእሳት ቃጥሎ መንስኤም ሆነ
በአደጋው የደረሰውን ውድመት አስመልክቶ በፖሊስ በኩል የተባለ ነገር የለም። የአደጋውን አካባቢ የተመለከቱት የመስተዳድሩ ከንቲባ ከድር ጁዋር እሳቱን በቁጥጥር ስር ለመዋል አስተዋጽኦ አድርጓል አሏቸው። የአካባቢው ህብረተሰብ የጸጥታና ሌሎች በእሳት ቃጠሎ ቁጥጥር ስር ላይ አስተዋጽኦ ላደረጉ አካላት ምስጋና አቅርቧል። የአደጋው መንስኤም ሆነ የደረሰውን ውድመት አስመልክቶ ተጣርቶ መረጃ እንደሚሰጥም ከንቲባው ዛሬ ከሰዓት አሳውቋል። የተነሳውን የእሳት ቃጠሎ በቁጥጥር ስር ለመዋል ከድሬዳዋ በተጨማሪ ሌሎች የእሳት አደጋ መከላከል ተሽከርካሪዎችና ባለሙያዎች መሳተፋቸውን የድሬዳዋ ወኪላችን መሳይ ተክሉ ዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ ሬዲዮ ዜና ነው። ምዕራባውያን ለዩክሬን ድጋፍ መስጠታቸውን በጥብቅ የሚቃወሙት የሃንጋሪ ጠቅላይ ሚኒስትር ለመጀመሪያ ጊዜ ኪየቭን ዛሬ ጎበኙ። ጠቅላይ ሚኒስትር ቪክቶር ኦርባን የዩክሬን ዋና ከተማ ኪየቭ ዛሬ በመገኘት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የተኩስ አቁም እንዲያደርጉ መክረዋል። የሩሲያና ዩክሬን ጦርነት ከጀመረ ወዲህ የሃንጋሪ ጠቅላይ ሚኒስትር ዩክሬንን ሲጎበኙ ይህ የመጀመሪያቸው ነው። ጦርነቱ ለአውሮፓ እጅግ ወሳኝ ጉዳይ ነው ያሉት ቪክቶር ኦርባን በአስቸኳይ የተኩስ አቁም ይደረግም ብሏል። ቪክቶር ኦርባን ከአውሮፓ ህብረት መሪዎች በተለየ መልኩ ከሩሲያ ፕሬዝዳንት ቭላድሚር ፑቲን ጋር ጥብቅ ግንኙነት አላቸው ተብሎ በሰፊው ይታመናል። ሃንጋሪ በዙር የሚደርሰው የአውሮፓ ህብረት ሊቀመንበርነትን በተረከበችበት ማግስት የተደረገው የቪክቶር ኦርባን ጉዞ ከሩሲያ ዩክሬን ጦርነት ወዲህ የመጀመሪያው ነው። ይህ በእንዲህ እንዳለ የዩክሬን መከላከያ ሚኒስትር ከዩናይትድ ስቴትስ አቻቸው ጋር ለመወያየት ወደ ዋሽንግተን አቅንቷል። ሰሜናዊ ህንድ ውስጥ በሺዎች የሚቆጠሩ ምዕመናን በተሰባሰቡበት የሃይማኖታዊ ዝግጅት ወቅት በተከሰተ መረጋገጥ የሞቱ ሰዎች ቁጥር ቢያንስ 60 መድረሱ ተዘገበ። ከሟቾቹ መካከል አብዛኞቹ ሴቶችና ህፃናት ናቸው ተብሏል። በርካቶች መቁሰላቸውም ተገልጧል። የሟቾች ቁጥር ሊጨምር እንደሚችል አሶሺየትድ ፕሬስ ዘግቧል። ምዕመናኑ ብሆሌ ባባ የተሰኘው የሂንዱ ምስል ባለበት ቦታ ከነበረው ስነ ስርዓት በኋላ እንደነገሩ ከተቀለሰው ድንኳን ለመውጣት ሲጣደፉ አደጋው መከሰቱ ተገልጧል። የዛሬ አደጋ የተከሰተው ፕራዴሽ ከተባለው ግዛት ዋና ከተማ ሉክኖው 350 ኪሎ ሜትር ደቡብ ምዕራብ አቅጣጫ ላይ በምትገኘው ሃትራስ መንደር ምዕመናኑ እጅግ በመጨናነቁ ነው ሲል ፖሊስ አሳውቋል። በሃይማኖታዊ ስነ ስርዓቶች ወቅት በመረጋገጥ የሚደርስ ሞት ህንድ ውስጥ በተደጋጋሚ ይከሰታል። በመጨረሻም የስፖርት ዜና። ጀርመን ውስጥ በሚካሄደው 17ኛው የአውሮፓ እግር ኳስ ጨዋታ ወደ ሩብ ፍጻሜ ለመግባት የመጨረሻዎቹ ሁለት ውድድሮች ዛሬ ይደረጋሉ። በሩብ ፍጻሜው ከሚፋለሙ 8 ሀገራት ሁለቱን ለመለየት ዛሬ በሚካሄደው ፉክክር ለዋንጫ ግምት ከተሰጣቸው ሀገራት አንዷ የሆነችው ኔዘርላንድ ከሩማንያ ጋር እየተጋጠመች ነው። አሁን 10ኛው ደቂቃ ላይ ደርሷል። ሁለቱም ጋር ግብ አልተቆጠረም። ከሶስት ሰዓታት ግድም በኋላ ደግሞ ኦስትሪያና ቱርክ ይጋጠማሉ። እስካሁን በተደረጉ ጨዋታዎች 6ቱ የሩብ ፍጻሜ አላፊዎች ተለይቷል። በዚህ መሰረት የፊታችን አርብ አስተናጋጁ ጀርመንና ስፔን ወደ ግማሽ ፍጻሜ ለማለፍ ሽቱትጋርት ከተማ ውስጥ ይጋጠማሉ። ከሁለቱ ጨዋታ 3 ሰዓት ዘግየት ብሎ ደግሞ ፖርቹጋል ከፈረንሳይ ጋር ትፋለማለች። በነጋታው ቅዳሜ እንግሊዝና ስዊዘርላንድ ይጫወታሉ። ዛሬ አሸናፊ የሚሆኑ ሁለት ቡድኖችም ቅዳሜ ዕለት ለግማሽ ፍጻሜ ይጋጠማሉ። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠቃለል አርስተ ዜናውን በድጋሚ እናሰማለን። ኢትዮጵያና ሶማሊያ በቱርክ አሸማጋይነት በመካከላቸው ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት አንካራ ውስጥ ንግግር ማድረጋቸውን የውጭ ጉዳይ ሚኒስትር አሳወቀ። የኢትዮጵያና የሶማሊያ ውጭ ጉዳይ ሚኒስትሮችን ቱርክ አንካራ ውስጥ ትናንት ማሸማገል መጀመሯን በውጭ ጉዳይ መስሪያ ቤቷ በኩል ይፋ አድርጋለች። ኤርትራዊው ብስክሌተኛ ቢንያም ግርማይ ኢጣሊያና ፈረንሳይ ውስጥ በሚካሄደው የዘንድሮ ቱር ደ ፍራንስ ሶስተኛ ዙር የብስክሌት እሽቅድምድም ትናንት አሸነፈም። የ24 ዓመቱ ብስክሌት ጋላቢ ቢንያም ከአንድ ክፍለ ዘመን ወዲህ በመሰል ትልቅ ውድድር ላይ በማሸነፍ ከአፍሪቃ ሶስተኛው ሰው ሆኖ ተመዝግቧል።
ሰሜናዊ ህንድ ውስጥ በሺዎች የሚቆጠሩ ምዕመናን በተሰባሰቡበት የሃይማኖታዊ ዝግጅት ወቅት በተከሰተ መረጋገጥ የሞቱ ሰዎች ቁጥር ቢያንስ 60 መድረሱ ተዘገበ። ከሟቾቹ መካከል አብዛኞቹ ሴቶችና ህፃናት ናቸው ተብሏል። በርካቶች መቁሰላቸውም ተገልጧል። የኢትዮጵያ የህዝብ ተወካዮች ምክር ቤት ዛሬ ያደረገውን 35ኛ መደበኛ ጉባኤ የግልና የውጭ መገናኛ ብዙሃን ገብተው እንዳይከታተሉ ታግዷል። ምክር ቤቱ በዛሬ ጉባኤው የፌዴራል መንግስት የ2017 የበጀት ዓመት ረቂቅ በጀት ላይ በዝርዝር ለመወያየት፣ የኢሚግሬሽን አዋጅን ለማሻሻል የወጣ ረቂቅ አዋጅን ለማጽደቅና ሌሎች ጉዳዮች ላይ ለመወያየት አጀንዳ መያዙ ተነግሮ ነበር። ከመንግስት መገናኛ ዘዴዎች ጋዜጠኞች ውጪ የሌሎች መገናኛ ዘዴዎች ጋዜጠኞች ኞት ጉባኤውን በአካል እንዳይከታተሉ ምክር ቤቱ ያገደበትን ምክንያት አላስታወቀም። አንድ የምክር ቤት አባል ግን ከበጀቱ ጋር በተያያዘ የህዝብና የቤት ቆጠራ ለምን አይደረግም የሚል ጥያቄ መቅረቡን ጠቅሰው ከተለመደው ውጪ የግል መገናኛ ብዙሃን እንዳይገቡ የሚደረግበት ጉዳይ ነበር ብለው እንደማያምኑ ተናግረዋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል። የህዝብ ተወካዮች ምክር ቤት በዛሬው ጉባኤው እንደሌላው ጊዜ ለቋሚ የምክር ቤቱ የግልና የውጭ መገናኛ ብዙሃን ዘጋቢዎች መልእክቱን በኢሜይል አላከም። ዶቼ ቬለን ጨምሮ ሌሎች የውጭ መገናኛ ብዙሃን ቋሚ የምክር ቤቱ ዘጋቢዎች በጠዋቱ ለዘገባ ቢሄዱም ለዛሬ አልተፈቀደም የሚል ምላሽ ተሰጥቷቸው ተመልሰዋል። ምክር ቤቱ ከዚህ በፊት ያደርግ እንደነበረው ጉባኤውን በቀጥታ በማህበራዊ መገናኛ አውታሮች የማሰራጨት ተግባሩንም በዛሬው ጉባኤው አላከናወነም። የጉባኤውን መጠናቀቅ ተከትሎ ምክር ቤቱ ባወጣው ዘገባ በጀቱ ለታለመለት ዓላማ ስለመዋሉና የህዝብ ተጠቃሚነትን ስለማረጋገጡ ጥብቅ ክትትል እንደሚደረግ ማሳሰቡ ተገልጿል። በውይይቱ የወጪ ንግድን ከማሳደግ፣ የዕዳ ጫናን ከመቀነስ፣ የፕሮጀክቶች አስተዳደርን ከማሻሻል፣ የዋጋ ንረትን ከማረጋጋት፣ የሀብት ብክነትን ከመቆጣጠርና ተጠያቂነትን ከማረጋገጥ፣ በጀትን በእውቀትና በፋይናንስ አሰራር ከመምራት አንጻር የገንዘብ ሚኒስቴር ምን ያህል ዝግጁ ነው የሚሉ ጥያቄዎች በምክር ቤት አባላት ተነስተው እንደነበርና የገንዘብ ሚኒስትሩ አቶ አህመድ ሺዴ በጀቱ ዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞችን ታሳቢ ስለማድረጉና የኑሮ ውድነትን ለማሻሻል ስለመታቀዱ እንዲሁም አጠቃላይ የደሞዝ ማስተካከያ የሚደረገው ሀገራዊ ለውጡን ተከትሎ መሆኑን እንዲሁም የኑሮ ውድነቱን ለማስተካከል ጥረት እንደሚደረግ ምላሽ መስጠታቸው ተገልጿል። ውይይቱን የተከታተሉ አቶ አብርሃም በርታ የተባሉ አንድ የምክር ቤት አባል መገናኛ ብዙሃንን ሊያስከለክል የሚችል ምንም አዲስ ነገር እንዳልተወያዩ ተናግረዋል። ከገንዘብ ሚኒስቴሩ ጋር ውይይት ማድረግ ነበረና የተለያዩ ጥያቄዎች የተለመዱ ጥያቄዎች ተነሱ። ምንም አዲስ ነገር የለም። ኦንሊቲንግ ልዩ የሚያደርገው የህዝብ ቆጠራ ነው። የህዝብ ቆጠራ ለምን አይካሄድም የሚል ተነስቶ ነበረ። አንድ ምክር ቤት አባል የተያዘ በጀት አለው የሚል የህዝብ ቆጠራ አዎ አለ። መነሻ የሆኑ ብዙ ክራይቴሪያዎች ስላሉ እሱን ሰርተናል ይዘናል። ይደረግን ከተባለ ተጠባባቂ በጀት አድርገን ማካሄድ እንችላለን ነው ያለው። ቁርጥ ያለ ይካሄዳል አይካሄድም አላለ። እንግዲህ ሌላው ምክር ቤቱ ዛሬ ተወያይቶ ያጸደቀው ጉዳይ ኢትዮጵያውያን ከሀገር እንዳይወጡ የማገድን ስልጣን ለኢሚግሬሽን አገልግሎት የበላይ ኃላፊ የሚሰጥ ድንጋጌ የያዘውና ከሳምንት በፊት የቀረበው ማሻሻያ ረቂቅ አዋጅ ነው። የኢሚግሬሽንና ዜግነት አገልግሎት ዜግነት የማጣራት ስራውን በልምድ የሚያከናውን ውሳኔውም ዜግነትን በሚያጣራው ግለሰብ መልካም ፈቃድ ላይ የተመሰረተና ወጥ የሆነ አሰራር የማይከተል ነው ሲል በቅርቡ ዓመታዊ የፋይናንስና የክዋኔ ኦዲት ዘገባውን ለምክር ቤቱ ያቀረበው የፌዴራል ዋና ኦዲተር አስተያየት የሰጠበት የተቋሙ ማሻሻያ አዋጅ ዛሬ መጽደቁን ሌላው ውይይቱን የተከታተሉ የምክር ቤት አባል ተናግረዋል። በህገ መንግስቱ መሰረት የመገደብ ስልጣን ያላቸው ለምን እናንተ ሲባል የሀገራዊ ችግር ሲፈጠር የስፔሻል ኬዞች አሉ ለዛ ነው ምንም ብለው ተከራከሩ። ይሄ ነው እፈርቋል። ስድስት አቅምና ሁለት ተቃውሞ ነበረ። በሌላ በኩል መደበኛ ጉባኤውን ማድረግ ከጀመረ ሁለት ቀናት የሆኑት የኢፌድሪ ፌዴሬሽን ምክር ቤት በልዩ ልዩ ዋና ዋና ሀገራዊ ጉዳዮች ላይ እየመከረ ቢሆንም የግልና የውጭ መገናኛ ብዙሀን ጋዜጠኞች ገብተው እንዲዘግቡ እድል አልሰጠም። የህዝብ ተወካዮች ምክር ቤት መገናኛ ብዙሀንን ለዘገባ እንዳይገቡ ሲከለክል ይህ የመጀመሪያው አይደለም። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። ለኳስ አፍቃሪዎች ሩሜኒያና ኔዘርላንድስ አሁን እየተጋጠሙ ነው። 14:06 ደቂቃ ያክል ተጫውተዋል። ውጤት ግን 0-0 ናቸው። ወደ ተከታዩ የዜና መጽሔት ርዕሳችን እናልፋለን። የሜድሮክ ኢትዮጵያ ኢንቨስትመንት ግሩፕ አካል የሆነው ሜድሮክ ወርቅ ማውጫ ማዕድን
በማድን በማውጣትና ማምረት ሂደት ለአካባቢ ጥበቃ የሚገባውን የጥንቃቄ መስፈርት አሟልቷል የሚል የእውቅና ሰርቲፊኬት ተሰጠው። እውቅናውን የሰጠው የዓለም አቀፍ ጥራት እውቅና ፎርም አይኢሲ በእንግሊዝኛ ምህጻሩ አባል የሆነው የኢትዮጵያ ተስማሚነት ምዘና ድርጅት ኢሲኤኢ ነው። ይህም በዓለም አቀፍ ተስማሚነት ድርጅት ISO መስፈርት መሆኑ ተነግሯል። ሜድሮክ ወርቅ ማውጫ በወርቅ ማዕድን አካባቢ ላሉ ሰዎችና ተፈጥሮ ሀብት አይጠነቀቅም ተብሎ ሲወቀስ ነበረ። የአዲስ አበባ ወኪላችን ስዩም ጌቱ ዝርዝር ዘገባ ልኮልናል። የኢትዮጵያ ደረጃዎች ባለስልጣን ወይም የኢትዮጵያ ደረጃ መዳቢ ድርጅት አንዱ አካል ሆኖ በቅርቡ በአዲስ መስሪያ ቤትነት የተመሰረተው የኢትዮጵያ ተስማሚነት ምዘና ድርጅት ዛሬ ለሜድሮክ ወርቅ ማውጫ ኩባንያ የሰጠው ሰርቲፊኬሽን በኢንቫይሮንመንታል ማኔጅመንት ሲስተም ወይም የአካባቢ ጥበቃ ዓለም አቀፍ ስርዓት መስፈርት መሆኑን አስረድቷል። የድርጅቱ ኦፕሬሽን ዘርፍ ምክትል ዳይሬክተር አቤል አምበርበር ዛሬ ለሜድሮክ ወርቅ ማውጫ ኩባንያ የተሰጠውን እውቅና በማስመልከት ለዶቼ ቬለ በሰጡት ቃለ ምልልስ እውቅናው የተሰጠው በአይሶ 14001 የተቀመጠው ፕሮቶኮል መሟላት በመረጋገጡ ነው ብለዋል። ኢንተርናሽናል የተቀመጡት ISO 14001 ላይ የተቀመጡትን ሙሉን ሲስተም ኢምፕሊመንት ማድረጋቸውን የማረጋገጥ ስራ ሰርተናል። በሁለተኛ ላይ ከመንግስት የሚሰጡ የተለያዩ ሌጋል ሪኳየርመንቶችን ማሟላታቸውን ለምሳሌ ከዌስት ጋር ዌስት ትሪትመንት ሊሆን ይችላል፣ ከሚጠቀማቸው ግብዓቶች አኳያ ሊሆን ይችላል፣ ከሰራተኛ ኮምፒተንሲ ጋር ሊሆን ይችላል፣ ወይም ብቃቱ ክሎት ከምንለው ጋር ሊሆን ይችላል። አገራችን የፈረመቻቸው የተለያዩ ከኢንቫይሮንመንት ጋር የኢንቫይሮንመንታል ፕሮቴክሽንስ ሪኳየርመንቶች አሉ፣ እነሱ ስለማሟላታቸው። ከዛ በተጨማሪ ደግሞ በኦዲት ፋይንዲንግ ተገኙ ግኝቶችን እንዲያስተካክሉ ተደርጓል። በተጨማሪነት በኢንቫይሮንመንታል ማኔጅመንት ሲስተም የነሱ የአሰራር ስርዓት በላብራቶሪ ምን እየፈተሹ እንደሆነ የማረጋገጥ ስራዎችን አይተናል አረጋግጠናል። ከዛ በተጨማሪ ደግሞ ተስማሚነት ምዘና ናሙና ወስደን በዛ ወካይ ናሙና የተገኙት ሪኳየርመንቶች ወይም ፍተሻ ውጤቶች ሙሉ ለሙሉ ሪኳየርመንቱን ያሟሉ መሆኑን የማረጋገጥ ስራ ተሰርቷል። ዛሬ የተሰጠው የእውቅና ሰርተፊኬትም በየሶስት ዓመት የሚታደስ ሆኖ ድንገተኛ ፍተሻዎችና ክትትሎች ግን በየዓመቱ የሚደረጉበት የአሰራር ስርዓቶች መኖራቸውም ተነግሯል። አሁን ባለው መስፈርት የተቀመጠውን ዓለም አቀፍ የአሰራር ስርዓት በማሟላታቸው የሶስተኛ ወገን የማረጋገጫ ሰርተፊኬት ይሰጥ እንጂ በኦዲት ስርዓት እንዲስተካከል የተሰጠውን የማስተካከል ከሆነ በየትኛውም ጊዜ እርምጃዎች እንደሚወሰዱ ተጠቅሟል። የስካሁኑ ግኝቶቹ ምንነትን በተመለከተ በዶችቪል የተጠየቁት የኢትዮጵያ ተስማምነት ምዘና ድርጅት ኦፕሬሽን ዘርፍ ምክትል ዋና ዳይሬክተር አቶ አቢል አምበርብር መረጃዎች በሙሉ ተላልፈው እንደማይሰጡ ጠቅሞ ኦዲቶቹ ግን መስተካከላቸውን ገልጸዋል። ተስማምነት ምዘና የሚሰጣቸው አገልግሎቶች ያው ሰርድ ፓርቲ አገልግሎት ነው። የከስተመሮቻችን ኮንፊደንሻል ዶክመንቶች አሉ። እነኛ ኮንፊደንሻል ዶክመንቶቹ ዲስክሎዝ አይደረጉም። እነኛ ፋይንዲንጎች እንዲያስተካክሉ ተደርጎ ሪኳየርመንቱን ሲያሟሉ ነው ሰርቲፋይድ የሚደረጉት። ማስተካከል ያለባቸውን እንዲያስተካክል ተደረገ በኋላ ማስተካከላቸው እንደገና በኦዲት ተረጋግጦ ከኛ ብቻ ሳይሆን ኬንያ ከሚገኝ የኬንያ አክሬዲቴሽን ሰርቪስ አለ፣ ከነሱ ጋር በጋራም እንደገና ኦዲት አድርገናል። ሙሉ ለሙሉ ምርት ከሚጀመርበት እስከ መጨረሻው ወርቅ ፕሮሰስ ተደርጎ እስኪያልቅ ድረስ ቼክ ተደርገዋል። ሜድሮክ ኢትዮጵያ በተለያዩ ጊዜያት በተለይም በኦሮሚያ ክልል ጉጂ ዞን በሚገኘው የለገደምቢ ወርቅ ማውጫ ላይ ለአካባቢው ማህበረሰብ ያልበጁ የአካባቢ ጥበቃ ጥሰቶችን ከውኗል በሚል ስራ እስከማቆም ያደረሱት ተቃውሞዎች ገጥመውት ያውቃሉ። ከአንድ አመት በፊት የአካባቢውን ማህበረሰብ በማነጋገር ሰብአዊ ድርጅት ሁማን ራይትስ ዎች ተጥሷል ባሏቸው አሰራሮች ዙሪያ ሪፖርት አጠናቅሮ ማውጣቱም ይታወሳል። ዛሬ በእውቅና መርሃ ግብሩ መድረክ ላይ አጠር ያለ ንግግር ያደረጉት የሜድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ እነዚያን ክሶች አጣጥለው ነቅፈዋል። አንዳንዴ የፖለቲካ ተጽዕኖ ለመፍጠርም በሐሰት ምስክሮች እየመጡ ሲከሰስ ኖሯል። ስራው እስከ መታገድ ደርሷል። ይሁንና ራሱ ሜድሮክ የአዲስ አበባ ዩኒቨርሲቲ ባለሙያዎችን ቀጥሮ መንግስትም ከውጭ የካናዳ ባለሙያዎችን አስመጥቶ ባደረገው ፍተሻ አሰራሩ ችግር እንደሌለበት ግንዛቤ ተወስዶ አሁን ካለው መንግስት ተስማምቶ ወደ ስራ ገብቷል። ከኮሚኒቲ ዴቨሎፕመንት ፈንድ እና ከታክስ ውጪ ከሽያጭ 5% ለክልሉ እያስገባ ስራችን እንድንቀጥል ቢፈቅድልንም ከሀሜት ግን ልንድን አልቻለም። ዛሬ የኢትዮጵያ ተስማሚነት ምዘና ድርጅት አቅም ፈጥሮ ለዚህ ቀን ስለበቃን አልሐምዱሊላህ፣ እንኳን ደስ አላችሁ። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።